በስድስት ዞኖችና በ13 ነባር ብሔረሰቦች ውክልና ያላቸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የብሔረሰቦች ምክር ቤት በቴፒ ከተማ ባካሄደው ሁለተኛ ዙር ሁለተኛ መደበኛ ጉባኤው የምክር ቤቱን የአንደኛ ዓመት አንደኛ መደበኛ ጉባኤ ቃለ ጉባኤ በማጽደቅ የጀመረ ሲሆን በባለፉት 9 ወራት በምክር ቤቱ የተከናወኑ ተግባራትን በምክር ቤቱ ምክትል አፈ ጉባኤ በተከበሩ አቶ መሰለ ከበደ ቀርቧል። በሪፖርቱም ምክር ቤቱ በሕገ መንግስቱ በተሰጠው ስልጣንና ኃላፊነት መሰረት በጋራ እሴት ግንባታ፣ በሕገ መንግስትና ፌዴራሊዝም አስተምሮት እንዲሁም በሌሎች ተልእኮዎች የተሻለ ተግባር ማከናወኑን ተብራርቷል። ለምክር ቤቱ አባላትም በሰላም ግንባታና በምክር ቤቱ የአሰራርና የአባላት ስነ ምግባር ዙሪያ ስልጠና ከመሰጠቱም ባለፈም በክልሉ በሚገኙ ኤፍኤም ሬዲዮ ጣቢያዎች በ7 ቋንቋዎች በሰላም እሴት ግንባታ ዙሪያ ለህብረተሰቡ መረጃ የማድረስ ስራ ተሰርቷልም ብለዋል። የምክር ቤቱ አባላትም ክልሉ በአዲስ ተዋቅሮ ወደ ስራ ከገባ በኋላ ከሰላም አንጻር ተጨባጭ ውጤት መመዝገብ ተችሏልም ብለዋል። ይሁን እንጂ በአርብቶ አደሩ አካባቢ አልፎ አልፎ የሚስተዋሉ ግጭቶች መነሻ ሊሆኑ ስለሚችሉ ችግሮችን በወንድማማችነት መርህ ላይ በመቆም በንግግር በውይይት መፍታት እንደሚገባም ያሳሰቡት የምክር ቤቱ አባላት ሰላምን ለማጽናት ህብረተሰቡን አሳትፎ መስራት ይገባልም ብለዋል። እነርሱም በሰላም ግንባታ ዙሪያ የበኩላቸውን እንደሚያበረክቱም ተናግረዋል። ሰላም ለሰው ልጅ እንዴት እንደሚያስፈልግ አስረግጦ በመናገር ተግባሩና በማስተገበር ረገድ ትልቅ ሚና እንጫወታለን ማለት ነው። በገዛ እጃችን ሰላማችንን ማምጣት የምንችልበት ልምድ አለና እሱን ማጠናከር ነው። ሰላም ግንባታም ላይ በመምከር ህዝቦቻችንን፣ ታች ያለውን ማህበረሰብ ደግሞ በሚነሳው አንዳንድ በትንሽ ግጭት የለውም ያንን ግጭት ከትንሹ ጀምረን ያረጋጋን ከሄድን ህዝቦቻችንን ሰላም እናመጣለን። አባላቱ ከሰላም ባለፈም ፍትሃዊ የሆኑ የልማት ጥያቄዎች ደረጃ በደረጃ መፍታት እንደሚያስፈልግ ጠቁመው ከመንግስት ባለፈም ህብረተሰቡን በሚያሳተፍ የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል ይገባልን ብለዋል። እነዚህ የልማት ጥያቄዎች በመንግስት ብቻ ሳይሆን የህዝብ ፍላጎትን ያማከለ የልማት ስራዎች እንዲሰሩ የምክር ቤቱ አባላት ሚና ከፍ ያለ ነው። ተጀመረ የማህበረሰብ ተሳትፎን ማጠናከር፣ የተሰሩ መሰረተ ልማቶችን መጠበቅ፣ አሁንም ደግሞ የበለጠ ማስተባበር፣ ያለን የተፈጥሮ ሀብት በአግባቡ ከተጠቀምን ማህበረሰቦቻችን ከችግር ከጸጥታ ወጥቶ እጃቸውን ወደ ልማት ካዞሩ የተሻለ ልማት ይመጣል። በጉባኤ ላይ የተገኙት የክልሉ የመንግስት ዋና ተጠሪ አቶ ጸጋይ ማሞ በበኩላቸው በክልሉ ከልማት ወደ ኋላ የቀረቱን አካባቢዎች በቀጣይ የእቅድ አካል በማድረግ ለመደገፍ በጋራ እንደሚሰሩ አረጋግጠዋል። አቶ ጸጋ ያክለውም ከበጀት አንጻር የሚነሱ ችግሮች በተመለከተም በቀድሞ ክልል የነበሩ የጋራ ቋሚ ሀብቶችን የፌዴራል መንግስት በሰጠው አቅጣጫ መሰረት ኮሚቴ ተዋቅሮ የክፍፍል ስራ በፍትሐዊነት እየሰራ መሆኑን ገልጸዋል። ባለፉት ጥቂት ዓመታት እዛ አካባቢ ገብቶ የልማት ስራ ለመስራት የነበረብን የጸጥታ ችግር ነው። አሁን ችግሩ ሞሮለስ እየተቀረፈ ያለ ስለሆነ ፈጠን ብሎ አቅዶ በህብረተሰብ ተሳትፎም ጭምር እዛ አካባቢ ብዙ ሊደረግ የሚችል ነገር ስላለ ያንን ፈጠን ብለን አቅደን ገብተን መስራት አለብን የሚል ሀሳብ ነው ያለኝ። የክልሉ ምክትል ርዕሰ መስተዳድር ማዕረግ የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በበኩላቸው የተነሱ የልማትና የመልካም አስተዳደር ጥያቄዎች የክልሉ መንግስት አቅም በፈቀደው መጠን እንደሚመልስም ተናግረዋል። በክልሉ ህዝቦች መካከል ያለ በጋራ የመተባበርና የአንድነት መንፈስ መጠናከርም አለበትም ብለዋል። በክልል ውስጥ ያሉ ብሔር ብሔረሰቦችና ህዝቦች ከዳር እስከ ዳር አንድ የሚያደርጋቸው የሚያጋምዳቸው የጋራ እሴቶች ላይ መንግስትን መደገፍ አለበት። በዋናነት የዚህ ቤትም ዋና ዓላማ ይሄ ነው ብዬ ነው ወስደውና የተጀመረው ስራ በጣም ጥሩ ነው፣ ተጠናክሮ መቀጠል አለበት። የክልሉ የብሔረሰብ ምክር ቤት ዋና አፈ ጉባኤ የተከበሩ አቶ መቶ አኮ በበኩላቸው በጉባኤ ጠንካራ ሀሳቦች የተስተናገዱበትና ውጤት የተገኘበት መሆኑን ገልጸው በተለይም በሰላም እሴት ግንባታውን የተገኙ ውጤቶችን አጠናክሮ ለማስቀጠል ከምክር ቤት አባላት ጋር መግባባት ተደርሰዋልም ብለዋል። በሰላም ጉዳይ ላይ ትላንት በእያንዳንዱ ዞን ላይ ያሉ ችግሮችን የፈታ መልካም ሀሳብ ከክልል ምክር ቤት የብሔረሰቦች ምክር ቤት አባላቶቻችን እስከ ቀበሌ ድረስ እነዚህ የሰላም ስራዎችን አብረን እንሰራለን። በጋራ የመልማት ህሳቤን ለማስቀጠልም የጋራ እሴቶቻችን እየጠበቅን የሚያራርቁን ሳይሆን የሚያቀራርቡትን በማጠናከር ለጋራ ክልላዊ ልማት በጋራ መስራት እንደሚያስፈልግም ተናግረዋል። በጉባኤው የአንደኛ መደበኛ ጉባኤን ጨምሮ የብሔረሰብ ምክር ቤት ቋሚ ኮሚቴዎችን የማቋቋሚያ ደንብ ማጽደቅም ጉባኤው ተጠናቋል።